كبر تكلم مشتراتين دكتور أبي حمد الجيك بتأم دينك أبوه نعمل كتاتشو بتأم أجر موت بتمولا عمل كمان ده بتاتشو كنت عنك جنة كار يعني تأثروا على ما كفبون وترى لك مدركوش لاي بمجر مونيتا إثيوبيا يا بزها بتبالي بيتموهن وان دجاج موسين بكرات سينا جرو تسمتوا لنا ساتشو كنت علي بنبراتشو يعندك أنا كويتا من عينة تأمر بملكتنا وعندي كونتان بالماك في درجة يا توريزم مدارشة مهون تشيل هالش بلو عندي أمني أسكت داتشو من هابت بينورنو من بزهابت بينورنو يميلون نجر ساتشو يا يوتن أجيتا ليتو بيز كنج أبارجن بارات دقيقة عندما سرجة لماكرب ስለወደደን ተመልካቾቻችን እንግዲህ ይህን ቪዲዮ ካያችሁ በኋላ ኮንታ ምን ተመስላለች የሚለው መታችሁ የሀገር መጎብኘት ትልቅ ነገር ስለሆነ ኮንታን መታችሁ እንድትጎበኙ በዚህ አጋጣሚ ለመጋበዝ ወዳለሁ አመሰግናለሁ። በእውኑ ይህ ስፍራ ኢትዮጵያ ነው ተብለው ለመጠየቅ የሚያስገድድ ቦታ መሆኑን ባለፈው ሳምንት አይቻለሁ። ኮንታ የሚያስደንቁ የተራራ ሰንሰለቶች በዓለም ላይ ስዞር ካየኋቸው አስደናቂ ቦታዎች እንዲሁም በኢትዮጵያ በርካታ የሚገራርሙ ቦታዎች ያሉ ቢሆን እስከዛ ድረስ የኮንታን ምድር የሚያክል ቨርጅን ላንድ የገነት ምልክት አይቻለም። ኢትዮጵያም ከሌሎች ዓለምም በርካታ ሰዎች ሊመጡበት ሊያዩት የሚችሉት የምድር ገነት መሆኑን ስላመንኩ አንድ ቲም ከመጣው በኋላ ወደ ኮንታ ልኬ ነበር። የነዚህ ቲም አባላት ቦታውን ካዩት በኋላ አንድ ሳይገባ የተመለስከው ነገር አለ አሉኝ። አዳምና ሔዋን እዚህ ኮንታ ነበሩ ሲያጠፉ ተባረው ነው ወደ ላይ የወጡት።
በአለም ላይ አዲዳስ እንደሚባለው ኮንታ ብራንድ መሆን ይችላል። በምድር ላይ ከስዕል ውጪ ገነት የሚታይበት ሰፈር ነው።